እንግዲህ የባል ቆይታችን እንደዚህ ይያልን እዚህ ሰዓት ላይ ደርሰናል። አሁን ደግሞ አብረን የምንገኘው በአዳማ ከተማ የቅዱስ ዮሴፍ ቁምስና ወጣት መዘምራን እንዲሁም የምእመናን ምክር ቤት አባላት ምእመናን በሙሉ አብረን እዚህ እንገኛለን። ከክቡር ቆሞሳችን ከአባ ጳውሎስ ጋር እዚህ እንገኛለን ማለት ነው። በዚህ የባል ፕሮግራማችን ላይ የነበሩ ፕሮግራማችን አይተን እንደተመለስናቸው ዛሬ ያዘጋጁልንን ልዩ ድግሳቸው ደግሞ አብረን የምንሳተፍ ይሆናል ማለት ነው። ከሁሉ አስቀድሜ ግን ክቡር አባ ጳውሎስን ወደዚህ ጋብስና እንኳን ደህና መጣችሁ መልእክቶትን እንዲሁም የበዓል እንኳን አደረሳችሁ የሚል መልእክቶትን ያስተላልፉልናል ማለት ነው። በጭብጨባ ተቀበሉልኝ። ካቶሊክ ቴሌቪዥን ሰራተኞች እኛን እንግዳ አድርገው የበዓል እንግዳ አድርገው የአዳማ ቅዱስ ዮሴፍ ቁምስናን ሲጋብዙ እናንተ በበጎ ፈቃደኝነት እዚህ መጣችሁ ከነሱ ጋር ለመቆየት ፈቃደኛ ስለሆናችሁ እናንተን ማመስገን እፈልጋለሁ። በመቀጠልም እነሱም ደግሞ እኛን ስለመረጡ ደግሞ አሁንም በድጋሚ ማመስገን እፈልጋለሁና እግዚአብሔር ይስጥልን፣ ክብረት ይስጥልን ማለት እፈልጋለሁ። ያው እግዚአብሔር አምላካችን በብዙ ነገር ባርኮን 2016ን በጥሩ ሁኔታ አሳልፈናል። ከፊት ለፊታችን ይሄ በዋዜማ ላይ የምንገኘውን አዲሱ አመት 2017ን የሰላም እንዲሆንልን አገራችንን ሰላም እንዲያደርግልን እናንተም ደግሞ ያሰባችሁትን ስኬት የምትፈጽሙበት አመት እንዲያደርግላችሁ እየተመኘሁኝ መልካም አዲስ አመት ለሁላችሁም፣ በተለይም ለካቶሊካውያን በሙሉ እንዲሁም ደግሞ ሌሎችም መልካም ፍቃድ ላላቸው በዓሉ እየተዘጋጁ ላሉ በሙሉ መልካም አዲስ አመት። እናመሰግናለን አባ። ክቡር አባቴ አዲሱ አመት አሁን እኛ እንደ በተስፋ ዙሪያ እንድናጠነጥን ርዕሰ ሊቃነ ጳጳሳት ይጋብዙናልና፣ ስለዚህ ለወጣቱ ለምእመኑ እንዲሁም ደግሞ ቴሌቪዥኖቻችንን ለሚከታተሉ ለመላው የካቶሊክ በሙሉ ምን ሀሳብ አሉት? በተስፋ የተመለከተ አዲሱ አመት እንዴት እንዲሆን ምኞቶን ይገልጻሉ? ይሄ ሀሳብ ጳጳስ ያነሱት ዝም ብለው አይደለም ያነሱት፣ ያዩት ነገር ይኖራል። በተለይም አሁን ያለንበት ዘመን እኔ ከአንድ ነገር ብቻ ጋር አያይዤ ማንሳት እፈልጋለሁ። ያለንበት ዘመን የቴክኖሎጂ ዘመን ነው እና ወጣቶች በጣም የሚረዷቸው ሰዎች አጠገባቸው ማድረግ ትተው ከቴክኖሎጂ ጋር ያላቸው ቁርኝት ወዳልሆነ ውስጥ እንዲገቡ የሚያደርጋቸው ድብርትን የሚፈጥር እነዚህ አይነት ስሜቶች ደግሞ ድብርት ሲመጣ ተስፋ መቁረጥን ራእይ እንዳይኖረን ከሚያደርጉ ነገሮች አንዱ መሰናክል ነውና፣ ስለዚህ ወጣቶች እኛ ሁሌም ተስፋ የምናደርገው በቃሉም እንደሚነግረን እምነት፣ ተስፋ፣ ፍቅር እነዚህ ሁሉ ጸንተው የሚኖሩ ነገር ናቸው ይለናል። ስለዚህ በዚህ በተስፋ ሁላችንም ወደፊት እንድንራመድ አሁን ያለንበትን የህይወት ሁኔታ ሳይሆን ነገን አሻግረን እንድናይ ሁላችሁም በዚህ መንፈስ እንድትቆዩ ነው እና መጋብዛችሁ። ስለዚህ ተስፋ ከሰው ልጅ ከጠፋ የህይወት ማብቂያ ነች። ስለዚህ ሁሉ ጊዜ የተስፋ ልጆች እንድትሆኑ ተስፋ ሁሌ ከእናንተ ጋር አንዱ ስንቃችሁ አድርጋችሁ እንድትይዙ ነው የምጠይቃችሁ። ነው ወጣቶች በተለይ የምትሰሩት ስራ በሙሉ የምታቅዱት በሙሉ ተስፋን ሰንቃችሁ እንድታቀዱ እንድትሰሩ አደራ ማለት እፈልጋለሁ። በዚህ መንፈስ አዲስ አመት እንድትጀምሩ እኔም ማሳሰብ እወዳለሁ። እሺ፣ እናመሰግናለን አባቴ። አሁን ቁምስናው ያዘጋጀልን እንኳን አደረሳችሁ ዳቦ ይኖረናል። ወደዚህ ይመጣና እንደው አስተባባሪዎች ወደዚህ ብታረጉልን እንድንቆርስ። ስለዚህ ፊታችን ቁምስናው ያዘጋጀልን የሚባረክ ማዕድ አለ ከፊታችን። ክቡር አባቴ ይባርኩና ወደሚቀጥለው ፕሮግራማችን እንሻገራለን ማለት ነው። እግዚአብሔር ሁሉም ነገር ይባርካልና በቃሉ ይህንንም የቀረበው እንዲባርክልን አዲስ የምንቀበሉ ማመት እንዲባርክልን እየለመን እግዚአብሔር አምላካችን ይህንን የአንድነታችን የመሻገሪያ ምልክት እንዲያደርግልን እየለመንን ይህን ዳርቦ እንቆርሳለን ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን።